የምርጫ ካርድ ተወስዷል፣ የምርጫ ክርክሮች እየተካሄዱ ነው፣ እያየን ነው። የሚፈልገውን ነገር እያገኘ አይደለም ወይ? ምንድን ነው ከዚህ ሀገር ያጣው? ምናልባት በዚህ ዓለም ላይ ካሉ የፖለቲካ ድርጅቶች በተንኮል፣ በሴራ፣ በውሸት በጣም ቀዳሚው ድርጅት ነው። ግን ማጋነን አይደለም። ምርጫን በማካሄድ ስልጣን ላይ መቆየት አለባቸው። ምክንያቱም ከስልጣን ነፃ ፍትሃዊና ተአማኒ ምርጫ አካሄደው ከስልጣን ከወረዱ ሚሌት ያቃል ቅሊንቶ እንደዚህ ነው ብዙ ኃጢአት አለባቸው። ስለዚህ በተቻለ መጠን ይሄ የመንግስቱን አባባል ውሰድ እና ይሄ መንደር የጨመሬ ምርጫ አካሄደው ስልጣናቸው ማቆየት ከነሱ ካሉት ነጥብ ካፈነገጥ ከቤት ነው ምስል ይህ የትግራይን ከኢትዮጵያ የመነጠሉ የመገንጠሉ ግብ ወይም እቅድ የማይሳካበት ወይም እንዳይሳካ የሚያደርግ ምን እንቅፋት አለ? ወንድም ታናሽ ወንድሙ እህት ወንድሟን ከወንድሟ ጋር ማታወራበት ስለ ሀሳብ ብዝሃነት የሌለበት ችግር ውስጥ ያለ ሰው እሺ፣ በጣም እናመሰግናለን። አቶ ጊደና መድን የትዴፓ የትግራይ ዲሞክራሲያዊ ፓርቲ የስራ አስፈጻሚ አባልና የጽህፈት ቤት ኃላፊ ለውይይት ፈቃደኛ ስለሆኑ በጣም አድርገን ነው እናመሰግነው። ያው ውይይታችን በወቅታዊ ጉዳዮች ላይ ነው የሚያተኩረው። በተለይ እንወክለዋለን ወይም እንታገልለታለን ስለምትሉት የትግራይ ክልል ህዝብ ወቅታዊ የፖለቲካ ሁኔታ ምን ይመስላል የሚለውን ነው የምናነሳሳው እና ትግራይ ውስጥ አሁን ላይ ነገሮች ሁሉ ህወሓት በሚፈልጋቸው መንገድ እየሄዱ አይመስሎትም ወይ? አመሰግናለሁ። በመጀመሪያ ያው የእኛ ቲዩብ ይህንን ትዴፓ ሀሳብ ይኖራችኋላችሁ መታችሁ ቢሮ ድረስ መታችሁ ይህን ድረስ ስለሰጣችሁ በራሴና በፓርቲው ስም አመስገን ፈልጋለሁ። እንግዲህ እንደተባለው ያው ትግራይ ህዝብ አሁን ያለበት ሁኔታ በወጉና በወጉ መረዳት ጥሩ ይመስለኛል። ምክንያቱም የኢትዮጵያ ህዝብ እንግዲህ እንደ ሌሎቹ የኢትዮጵያ ህዝቦች ኢትዮጵያን ከመሰረቱት ታላቅ ህዝቦች አንዱ ነው። ለዚች ሀገርም ከፍተኛ መስዋዕትነት ከፍለዋል ከሌሎች ህዝቦች ጋር። ምናልባት እንደምታውቁት ከነበሩት 26 ትልልቅ ጦርነቶች ዎርስ የምንላቸው ውስጥ 22 ጦርነቱ ተካሄዱ ትግራይ ውስጥ ነው። የትግራይ ህዝብ የሰው ህይወት ብቻ ሳይሆን በነበሩት ጦርነቶች በተለይ ያው በባህር ምክር ስለነበረ አካባቢው በጦርነት በጣም የተጎዳ አካባቢ ነው። ኢንቫይሮንመንታል ዲግራዴሽን በጣም ያጋጠመው አካባቢ ነው። ስለዚህ ኢትዮጵያ የምትባለው ሀገር ልክ እንደ ሌሎቹ ኢትዮጵያውያን የትግራይ ህዝብን በጣም የሚሳሳላት ስትወረብን ህይወቱን ለመስጠት የሚቆምላት ታላቅ ህዝብ እንደሆነ በወጉ መረዳት እንዲሁም ኢትዮጵያዊነቱን ይዞ እንዲቀጥል በማድረግ ላይ የእኛም ሆናችሁ ሌሎች ሚዲያዎች በዚህ አጋጣሚ ከፍተኛ ሚና እንደምትጫወቱበት ነው። እንግዲህ እንዳለ መታደል ሆኖ የትግራይ ህዝብ ከፍተኛ መስዋዕት ከፍሏል። እነሱ እንደሚሉት 60,000 ወጣቶች ህይወታቸውን ገብረዋል። በትክክልላት ህይወታቸውን መቶ ምናም ሺ አካል ጉዳተኞች አሉ እያሉ ነው። እንግዲህ ይህን መስዋዕትነት ከፍሎ የትግራይ ህዝብ እናገኘ ስንል ግን በእውነት ሬል እነዚህ ሰዎች ከሱ አብራክ የተፈጠሩ ናቸው ወይ ወደሚለው ይወስደናል። እና አሁንም ላለፉት 27 ዓመታትም ሳይበላ በላ ሳይጠግብ ጠገበ ሳይለማ ለማ እየተባለ በሌሎች ኢትዮጵያ ወገኖቹ በመጥፎ አይን ሊታይ ከማድረግ አልፈው አስልበው አደንቁረው ሲገዙት ቆዩ። አሁን ደግሞ ከዚህ የለውጡ ኃይል የኢትዮጵያ ህዝብ የለውጡ ኃይል ሲገፈትራቸው ሄደው ዘውተ መሽገው ይዘዋል። እንግዲህ ይህ ህዝብ የሚያሳዝነት ነው። አሁንም እንዲያው ካለፉት 27 ዓመታት ስህተቶቻቸውን ተምረው እንኳን ይቅርታ ጠይቀው ህዝቡን አገሪቱን የሚያሻግር ስራ ለመስራት አሁንም ያዳቆነ ሰይጣን ሳያገሰሳቸው እንደሚባለው አሁንም ገፍተውበታል። አሁንም ለጦርነት ልጆቹን ለጦርነት ለአቅመ ሔዋንና ለአቅመ አዳም ካልደረሱ ወጣቶች ጀምሮ
ሽማግሌዎቹ ሳይቀር ለጦርነት እያዘጋጁት ነው፣ እያስታጠቁት ነው፣ እያሰለጠኑ ነው። እንዲሁም በሌለው አቅም ከጎጆ እንቁላል፣ ስኳር፣ ድርቆሽ የመሳሰሉት አዋጣ የተባለ ቁስ ሁሉ እያዩ እንደምታውቁት ነው። ወረርሽኝ ላይ ነው ኮቪድ የሚባለው ወረርሽኝ ሆነ የለመለት በጣም የሰለጠኑ ሀገራት ስጋ ላይ ባለበት ሁኔታ ትግራይ ውስጥ ግን ሰልፍ ይካሄዳል። ወታደራዊ ሰልፍ፣ ህዝቡም ሰልፍ ውጣ እየተባለ በባሰ ሁኔታ ወረርሽኝ እየተጋለጠ ነው እና ኦቨሮል እንደምናየው አሁን ደግሞ ምርጫ እንግዲህ ኋላ ቀርነን በኦንላይን ወይም ቨርቹዋል ቮት የምናደርግበት አቅም የለንም። እንግዲህ እንደምታውቁት ያው በንክኪ ነው፣ በሰልፍ ነው። አሁንም ይህንን ወረርሽኝ ከሰልፍ ቀጥለው አሁን ደግሞ ምርጫ ብለው ህዝቡም ደግሞ ወደ ከፍተኛ አደጋ የከቱት ሽር ጉድ እያሉ ነው እና እኔ እንደ ትግራዋይ ኢትዮጵያዊ እዛ ተወልደ እንዳደገ ኩሩ ትግራዋይና ኢትዮጵያዊ እነዚህ ሰዎች እውነት ከትግራይ አብራክ ከኢትዮጵያ አብራክ ከዚህ ደግ ህዝብ የተፈጥሮ ናቸው ወይ የሚለው ነገር መልስ የለኝም እና የትግራይ ሁኔታ በእውነት የሚያሳዝን የሚያስቆጭ የሚያናድድ ሁኔታ ነው ያለ። በዚህ መልኩ ነው ህወሓት እንዴት ነው ነገሮች እየሰመሩለት አይመስልም ወይ? ምርጫውን በሚፈልገው መንገድ እያካሄደ ነው? የምርጫ ካርድ ተወስዷል? የምርጫ ክርክሮች እየተካሄዱ ነው? እያየን ነው? የሚፈልገውን ነገር እያገኘ አይደለም ወይ? ምንድን ነው ከዚህ ሀገር ያጣው? እንግዲህ የህወሓት አመራር ምናልባት እንደምታውቁት ላለፉት 27 ዓመታት ብቻ ሳይሆን ከዛም በፊት ላለፉት 46 ዓመታት ህወሓት የሚባለው ከተመሰረተበት ጊዜ ደግሞ ምናልባት በዚህ ዓለም ላይ ካሉ የፖለቲካ ድርጅቶች በተንኮል፣ በሴራ፣ በውሸት በጣም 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 ቀዳሚው ድርጅት ነው። ምን ማጋነን አይደለም። እንግዲህ አሁን ምርጫውን ስንመለከት ይህን ለአመታት ያዳበረው ጎምቱ የሆነ ልምድ አሁንም ህዝቡን ጨቁኖ አደናግሮ ያሰበውን ነገር ለማድረግ በጣም የተሳካለት የሚመስል ሁኔታ አለ። ልክ እንደተቀመጠው ነገር ግን ምናልባት አሁን ያለው ሁኔታ መረዳት ጥሩ ይመስለኛል። ህዝቡ ምን ሁኔታ ውስጥ ነው ያለው? በተለይ እነዚህ ትልልቅ አባቶች እናቶች ያሉበት ሁኔታ መረዳት ጥሩ ይመስለኛል። አንድ ለአምስት የሚባል አንድ ቤተሰብ አምስት ሳይዝ ካለው የቤተሰብ ብዛት ካለው አምስቱ እርስ በራሱ በትራንግሌሽን መደድ አንዱ አንዱን እየሰለለ አንዳንዱ እንትን እያለ በዚህ መልኩ ነው ህዝቡን ጭቆና ውስጥ ገብቶታል። ሀሳቡ እንዳይገልጽ እንዳይቃወም ሰልፍ እንዳይወጣ በዚህ አይነት መልኩ ሸብሮ ይዞታል። ወጣቱን ደግሞ በተለይ እነሱ ወደ ስልጣን ከመጡበት ጀምሮ የተፈጠረው ወጣት ደግሞ አንዳንዱ ማለት ነው አደናግረውም ብለውም እነሱ ያሰቡት ላለፉት 46 ዓመታት በተለይ ጥቂት ሰዎች አቶ ስብሐት ነፍሳቸው ይማሩ የደግሞ ጠቅላይ ሚኒስትር አቶ መለስ፣ አቶ ስዩምና አቶ አባይ ፀሐይ የተባሉት መሪዎች ከዴዋን ህወሓትን ከመሰረቱ ጀምሮ የትግራይ ሪፐብሊክ ለመመስረት ከፍተኛ ጥረት ያደርጉ ነበረ እና ያንን ፕሮጀክት ልባቸው ውስጥ የቆየ ፕሮጀክት ከዛ የኢትዮጵያን መንግስት ሲሆኑ ደግሞ ለዛ ፕሮጀክታቸው ፈንድ ማድረግ ያስፈልጋቸው ነበር። ሰረፉ ዘረፉ ብዙ ምን ይዘዋል። ያንን ፕሮጀክት ለማሳካት የሚያስፈልጋቸውን ብር ያዙ። ኢትዮጵያ ከምትባል መልካም ሀገር ዘርፈው ይዘው ሄዱ። ሰው ይህንን ፕሮጀክት ለማሳካት በሚያደርጉት ሂደት ወጣቱን መጠቀሚያ ያቆታል። ምን በማለት መጣብህ አህዳዊ መንግስት፣ ጨፍላቂ መንግስት፣ ደርግን የመሰለ ነፍሰ በላው መጣብህ እያሉ እንዲሁም ሌላው ኢትዮጵያ የምትባለው ሀገር ለእኛ አጠቅመ ትግራይ ግን ብንመሰረት ከሪፐብሊክ ብንመሰረት ሞር ተጠቃሚነን በሚል መልኩ ወጣቱን አደናግረው ደግሞ የእነሱን አጀንዳ ተከታይ እንደሚያደርጉታል። ስለዚህ በዚህ አይነት መልኩ ስናየው ምናልባት ተሳካላቸው ይመስላል። ነገር ግን ሁኔታዎች ቢመቻቹ ፌዴራል መንግስትም ኃላፊነቱ ቢወጣና የትግራይ ህዝብ እዚህ እንዳለው የነፃነት መንፈስ የእፎይታ መንፈስ ቢሰማው በእርግጠኝነት የህወሓት መሪዎች አጀንዳ እንደማይሳካ እኔ በጣም እምነቴ ነው። ለምን እኛ ግራውንድ ላይ አባላት አሉ፣ ከህዝቡ ጋር ግንኙነት አለ፣ የህዝቡ ስሜት እንረዳለን፣ እናውቃለን። እኛም የዛ ህዝብ አካል ነንና ስለዚህ ምናልባት እነሱ የራሳቸውን ቀርጸው በጣም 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 ኦርኬስትሬት በጣም በተቀናጀ መልኩ
ይሄን ምርጫ አሳክተው ቀደም እንዳልኩት ለ46 አመታት ልባቸው ውስጥ ይዞት የቆዩትን ነፃ የትግራይ ሪፑብሊክን የመመስረት አላማ ለማሳካት ካላቸው ጥረት የማይፈለግሩ ድንጋይ ነው። ስለዚህ በእኒያ መልኩ እንዳይወጡ ነው ሪሊ የትግራይ ህዝብ ይጠየቅ። ኢትዮጵያዊነቱ የሚክድ አይደለም። ያው ኢትዮጵያዊ ማንነቱ እና ብሽን ጉልጉልነቱ እንደሚባለው የትግራይ ህዝብን ይገልጸዋል። እኔ እርግጠኛ ኢትዮጵያ ህዝብ ማንም ትግራይ ህዝብ በማንነቱ የማይደራደር በኢትዮጵያዊነቱ የማይደራደር ሁኔታዎች የሚመቻችበት ደግሞ እነዚህን ጥቂት የህወሓት የማፊያ ቡድን መንገዱ እንደሚጥላቸው አልጠራጠርም። ስለዚህ በእንዲህ አይነልኩ ቢታይጠው ይመስለኛል። ይህ ግብ አሊሳካ የማይችልበት ሁኔታ አለ ወይ? ምን ያደናቅፈዋል? ለምሳሌ የምርጫ ክርክሮቻቸው ላይ ይህ የትግራይን ከኢትዮጵያ የመነጠሉ የመገንጠሉ ግብ ወይም እቅድ የማይሳካበት ወይም እንዳይሳካ የሚያደርግ ምን እንቅፋት አለ? ሁሉም ነገር በሰመረ መንገድ እየሄደ አይደለም ወይ? ምርጫ ክርክሮቻቸውስ ላይ እንደዚህ ሉዓላዊ ትግራይ የሚል አጀንዳ አይደለም ወይ ሲንጸባረቅ እያየን ያለ ነው? ጥሩ ተገንዝበሃል ወንድሜ ዮናስ። በትክክል የተቀመጠው ምናልባት እነዚህ ፓርቲዎች ብናይ እንዴት ነው የተፈጠሩት? ቅድም እንዳልኩት ነው ይሄ ለ46 ዓመታት ውስጣቸው የነበረውን ፕሮጀክት ለማሳካት እነዚህ ፓርቲዎች የፈጠሩ ሳልሳይ ወያነ ትግራይ፣ ባይቶና አባይ ትግራይ ኢማጂን ስማቸው ራሱ እና ደግሞ በተለይ አንደኛው ደግሞ ይገርማል ውናት ውድን ናስነት ትግራይ የትግራይ የነፃነት ድርጅት ማለት ነው። አሁን በቅርቡ ሁለት ወር ያለው ከተቋቋመ ይሄ በእነዚህ በጥቂት የማፊያ የህወሓት ማፊያ አመራሮች ፈንድ ተደርጎ እንደ ኢንኩቤተር ውስጥ ተከተው ተፈልፍለው ዳብሮ የወጡ ጫጮቶች ናቸው። ለኛ ሰው እነዚህ ኢንዲፐንደንት የሆኑ ፓርቲዎች ነፃ ፓርቲዎች ሳይሆኑ ሶስትም አንድም ናቸው። ከህወሓት ጋር ደግሞ አራትም አንድም ናቸው። ዋና ዓላማው እነዚህ ትግራይ መገንጠል ነው ሁሉ የእነሱ ዓላማ። ነገር ግን እንዳልከው ምናልባት የኢትዮጵያ ህዝብ የኢትዮጵያ መንግስት እዚህ ያለነው የፖለቲካ ፓርቲዎችን ተባብረን ይህንን ነገር እንዲቀር ካላደረግ ነው ሊሳካ እንደሚችል አመላካች ነው። ነገር ግን እኔ ትልቁ እምነት የትግራይ ህዝብ ላይ ነው። ትግራይ ህዝብ ትልቅ እምነት አለኝ። ኢትዮጵያዊነቱን እንትን ብሎ አሳልፎ ይሰጣል ከፍተኛ ጭቆና ላይ ስላለ ነው እንጂ ነፃነት ቢሰጠው አንዲትም ቀን የእነሱ እንትን አጀንዳ ያሳካል የሚል እምነት የለኝም። ነገር ግን መጠበቁ ጥሩ ነው። አሁን ምናልባት እንደተባለው እንግዲህ ኢትዮጵያ ታላቅ ሀገር ነበረች። ያው እንደምታውቁት በዚህ በኩል ጅቡቲ መጣን፣ ቀጠል ኤርትራ መጣን፣ እንደ ደቡብ ሱዳን የኛ ነበሩ ይባላል። እንግዲህ ኢትዮጵያ ታላቅ ሀገር ነበረች፣ አሁንም ታላቅ ናት። ግን አሁንም ትግራይን ማናጣበት ምክንያት ምን ይሆናል? ፖለቲካሊ ካልተሰራ በተለይ ዋይዝ ይሆናል እያንዳንዱ ኢትዮጵያዊ፣ እያንዳንዱ የፖለቲካ አመራር፣ እያንዳንዱ አክቲቪስት እንዲሁም መንግስት የትግራይን ህዝብ ሰደን እናሳድድ ከሆነ ማለት በየቀኑ የፖለቲካ ትርክታችን ላይ ንቃቄ ካልተደረገ ምናልባት ለነሱም ለነዚህ የህወሓት ማፊያ ቡድኖች ተጨማሪ ቤት እየሰጠ ናቸው። እንዳሁም መጠንቀቅ ያስፈልጋል። በዚህ ላይ ያው ሚዲያዎች ወንድሞቼ ትልቅ ሚና መጫወት አለባቸው ብዬ እገምታለሁ። ነገር ግን እንደምታውቀው ምናልባት እንግዲህ አሁን ምርጫ ሊያካሄዱ ነው። የራሳቸው የምርጫ ኮሚሽን አቋቁመዋል። የምርጫ ኮሚሽን አባላቱ እነማን ናቸው እንደው ነገር ራሱ ያው እኛ በደንብ እናውቀዋለን። የእነሱ ጋሻ ጋዜቻቸው አሽከሮቻቸው የስብሃት ስርወ መንግስት የምንለው የስብሃት ዳይናስቲ የምንለው የእሱ መሳሪያዎች ናቸው። እነሱ ያው ይመርጣሉ። ምርጫ ኦልሬዲ ያው ጳጉሜ 4 ይካሄዳል። ከዛ በኋላ ደግሞ አርቲክል 39ን ለዚህ ነበር ያስቀመጠበት። ስለዚህ እነሱ መሞከራቸው አይቀርም። እኛም እዚህ ያለነው ኢትዮጵያውያን ደግሞ ብዙዎች ነን። የትግራይ ህዝብ ከጎናችን ስለሆነ እንደምናሸንፋቸው ግን ሙሉ እምነት የለኝም። ምንድን ነው ገፊ ምክንያት ለህወሓት እዚህ ደረጃ መድረስ?
ትግራይን ገንጥዬ ለብቻዬ ሉዓላዊ ሀገር መሰረታለሁ የሚያስብል ምን አይነት ምሬት ቢደርስባቸው ነው የሚያስብል ነገር አለ። ምንድን ነው ገፊ ምክንያቱ? እንደው ከእናንተ ብንሰማው ደስ ይለናል። ጥያቄ ነው። ምንድን ነው እንግዲህ እነዚህ የጥቂት የህወሓት አመራር አባላት ሲዘርፉ ሲሰርቁ ሲገሉ ነበር። ይሄ ከየት ማላመጣሁትም ራሳቸው በ30 ቀናት መቀሌ ተሰብስበው የገመገሙትን የግምገማ ሪፖርት ላይ ያለ ነገር ነው። ሰርቀናል፣ ገርፈናል፣ ገለናል፣ ገብተናል፣ ሸተናል ያላሉት ነገር የለም ራሳቸው። ምናልባት እነዚህ ሰዎች ጤነኛ ሰዎች ቢሆን ነው ኢሚዲት ሪዛይን ይቅርታ ጠይቀው ሪዛይን ማድረግ ነበረባቸው። ምናልባት ሌላ ገና አሁን በጣም መቀናበት አሁን ፖላንድ አንዲት የጠቅላይ ሚኒስትሩ የቢሮ ኃላፊ የጽህፈት ቤቱ ኃላፊ ስህተት ፈጸሙ። በእሳቸው ስህተት ምክንያት ጠቅላይ ሚኒስትሩ ሪዛይን አሉ። ሎክ የሚያለው ያህል ህዝብ የሚከበርበት ሀገር ውስጥ እንዳሉ ታየዋለን። እኛ ጋር በተለይ ትግራይ ውስጥ ያለው ነገር ለህዝብ ቅንጣት ትክክል የላቸው እነዛን ፈንጂ እርገጦ ብሎ ትክክል የላት የሚወት የሚሰጡ ያለባቸው ወጣቶች የተሰሩት ለዲሞክራሲ፣ ለሰላም፣ ለልማት ነበር፣ ለፍትሃዊነት ነበረ። ያንረስተው ግን አሁን ገብተውም እያሉ ገለውም እያሉ ግን ስቲል ስልጣን ላይ ይቆያሉ። ስለዚህ ዋና አላማቸው ለምክንያት ነው ገፊ ምክንያት ብዬ ማስበው አንደኛ ዳይናስቲ ማስቀጠል ነው። ምክንያቱም ይሄ ስብሐት ዳይናስቲ የምንለው ስብሐት ዳይናስቲ ማለት አገር የለም ቦታ የለም ቦታ መገለጫው አይደለም። እኔ ይሄ አድዋ የሚባለው ብዙ አልቀበልም። መገለጫው ጥቅም ነው፣ መገለጫው ሌብነት ነው፣ መገለጫው ስልጣን ማቆየት እንትናና ይሄ የስብሐት ዳይናስቲ ሲፈልግ የሚፈልገውን ሰው አቅም ያለውን ሰው ወደ ትግል በማስገባት ሙስና ውስጥ በማስገባት የደገን ውስጥ ተባባሪ የነፍሱ ስራቸው ተባባሪ ያደርጉታል። እና እንግዲህ ተጠያቂነት የምለው ነገር አለ። ያንን እንትን ለማድረግ የግድ ምርጫን በማካሄድ ስልጣን ላይ መቆየት አለባቸው። ምክንያቱም ከስልጣን ነጻ ፍትሃዊና ተአማኒ ምርጫ አካሄደው ከስልጣን ከወረዱ ኢሚዲት ሊያቃሉ ክሊንቶን እንደሚለው ብዙ ኃጢአት አለባቸው። ስለዚህ በተቻለ መጠን ይሄ የጠቅላይ ሚኒስትሩን አባባል ውሰድ እና ይሄ የመንደር የጨመሬ ምርጫ አካሄደው ስልጣናቸው ማቆየት ነው። ይህ አንዱ ነው። ሁለተኛው ቅድም እንዳልኩት ለ16 ዓመታት እና በማንፌስቶ ማንፌስቶ 68 የሚለው ማንጻፈው ምንድን ነው ከዚህ ጋር ከአሁን ካለንበት ፖለቲካዊ አሁን አንዱ ሁኔታ ጋር ምንድን ነው ግንኙነቱ የሚለውን ብናይ ጥሩ ይመስለኛል። አብሮ ስለሚ ማንፌስቶ 68 1968 ላይ አቶ መለስ እና አቶ ስብሐት ጻፉት አዘጋጁት፣ ሌላው ሳያውቅ። ከዛ አቶ አባይን ጠሩና አሳመኗቸው። ቀጠሉና አቶ ስዩም ሱዳን ነበሩ። ጠርተው በሚስጥር በእኛ ሀገር ኩታራ እንደ ህፃን መልእክተኛ ላኳቸውና አሳትሞ እንዲያመጡ አሉ። ሐምሌ 68 መጣ ወደ አገር ቤት፣ ወደዛ ወደ በረሃ መጣና ሲታይ ሌሎች አመራሮች ሲያዩት በጣም እንግዲህ ህወሓት የወጣበት ዋና ዓላማው ዴሞክራሲያዊት ፍትሐዊት ትግራይ አለ መልካም ኢትዮጵያ ውስጥ የሚል ነው ወረቀት ላይ አለ። ይህን የሚቃወም ስለነበረ በጣም ስጮባቸው ተደበቀ። ተጠብ ሊታል ተደረገ። 1971 ማያዳ የሚባል ቦታ ላይ ጉባኤ ሲያካሄድ የመጀመሪያ ህወሓት ጉባኤ ላይ ሌላ በጣም ቆንጆ የሆነ ኢትዮጵያዊነት የሚያደርግ ፕሮግራም ሊወጣ ተደረገ ማለት ነው። ይህን ደብቆ ቆዩ እና ልክ አሁን ተለፍተው ወደዛ ሲሄዱ ይህንን የትግራይ ሪፑብሊክ የመመስረት እንትን አሁን ላይታች እያሉ ነው። ምናልባት ከዚህ ጋር የሚሄደው ምንድን ነው ላለፉት 27 ዓመታት ምናልባት ታይታችሁት ከሆነ ብሔር ብሔረሰቦች ኦኬ ጥሩ ነው በቋንቋቸው በተቀናበቸው ማንነታቸው መከበር አለበት እኛ ምናምናለን። ነገር ግን ላለፉት 27 ዓመታት ኢትዮጵያ የምትባለዋን ሀገር በሚያጠናክር መልኩ ሳይሆን ልዩነታችንን በሚያሰፋ መልኩ ነው ሲሰሩ የቆዩ። ይህም የዛ ለዛኛው ማዳበሪያ እንዲሆን ተደርጎ የቆየ ነው። ስለዚህ እዚህ ያለ መልስ ሲላቸው ይሄ ነው። አሁን ትግራይ ሪፐብሊክ የምትባለዋን ለመመስረት ፓርቲ አቋቁመው
በጀት መድቦ ያው ገንዘብ ዛላችሁ ይዘረው ይሄን ለማና ሁለት ነገር አንደኛ ተጠያቂነት ለመሸሽ ነው። ሁለተኛ ደግሞ ዳይናስቲው የሰባ ዳይናስቲን ማስቀጠል በሚለው ትግራይ ሪፐብሊክ መስርቶ ያው አገር መስርቶ ያለ ጥያቄ እንደፈለጉ ለዘላለም በልጆቻቸው ለልጆቻቸው ልክ እንደ ሰሜን ኮሪያ ኪም ዋን ኪም ቱ ኪም ስሪ እየቀጠለ እንዳለው እህትዮ ተጋያለች ነው። እንደዛ አይነት ነገር ለማስቀጠል ያለመ ነው ገፊ ምክንያት ብለን ነው እኛ በፖለቲካ የምናየው። እንግዲህ ለትግራይ ህዝብ እንታገላለን የምትሉ ፓርቲዎች ወይም ከህወሓት ጋር የምትፎካከሩ ፓርቲዎች የትግራይ ህዝብ ተበደለ ተጨቆነ ትላላችሁና ህወሓት ይፈጽመዋል የምትሏቸውን እስቲ ግፎች እንዲህ ዘርዘር አድርገን ብናነሳቸው አሁን ባለው ሁኔታ የትግራይ ህዝብ ምን እየደረሰበት ነው? አሁን ብቻ አይደለም እኔ የምናየው እኛ የኛ ግምገማ ያለፉት 30 ዓመታት ሆና ላይ በጣም ገና የጉሪላ ፋይተርስ እያሉ ገዳዮች ነበሩ። እኔ ተወልጄ ያደግኩት አካባቢ ታፍነው ተወስደው እዚህ ገቡ የማይባሉ ሰዎች አሉ። ታሪክ ያወጣዋል። አንድ ቀን ድርጅቱ ከድሮ ለአሳምልና ወይም ደግሞ ለተከራክሮ ማሳመን ሀሳብን እንትን በማለት የሚባል ነገር የለም። በሀሳብ ብዛነት አልነበረም። ጥይት ነው ከነሱ ካሉት ነጥብ ካፈነገጥ ከፊት ነው የሚሰጥ። ይሄ ማስረጃ ማቅረብ ይቻላል። ከመጀመሪያው ምናልባት ብዙ የህወሓት አመራሮች ሊወገዱ የተደረጉ ሀሳብ ስላነስ ስለተለየ ብዙ ተገድለዋል። ምናልባት አቶ ተክለ ሐዋስ በጣም ጂኒየስ የነበሩ ሰው እነ አሉላ የሚባሉ ብዙ ሰዎች መጥራት ይቻላል። ብዙ ሰዎች ተገድለዋል በዚህ አሁን አመራር ላይ ባለው እንትና ገዳይነታቸው ከጥንትም የነበረ ቀጠለ። ላለፉት 30 ዓመታት የትግራይ ማስተዳደር ከጀመሩ በኋላ የሀሳብ ናነት የሚባል የለም። ወይ ወላጅ ነህ እነሱን ትከተላለህ፣ ገዳይ ማምት ነህ፣ ወይ ደግሞ ጠላት ነህ፣ ወይ ደግሞ የመስል ሀሳብ ያልትቀር ጠላት ነህ፣ ወይ ትታሰራለህ፣ ወይ ትገረፋለህ፣ ወይ ደግሞ ልትገደል ትችላለህ። ይሄ ነበረ ላሉ። ስለዚህ የትግራይ ሊደርስበት የነበረ ጭቆና ላለፉት 30 ዓመታት የነበረ ነው። በተለይ ደግሞ በዚህ ሁለት ዓመት ደግሞ ብሶበታል ትላለ። ምክንያቱም ከዚህ እዚህ ኢትዮጵያን ያስተዳደር የነበረው የደህንነት መዋቅር እዚህ ያስተዳደር የነበረው የፖለቲካ መዋቅር ተሰብስቦ ትግራይ ከነሙላ ሆኖ የገባው እና 100 ሚሊዮን ያስተዳደር የነበረ ወይም ጮቆን የነበረ መዋቅር 6 እና 7 ሚሊዮንን ህዝብ እንዴት አድርጎ እንደሚያሰቃይ ግልጽ ነው። ማግኒቱዱ በጣም ግልጽ ነው። እና አሁን ባለፉት 30 ዓመታት ምናልባት ይሄ ዳታ ኩኪንግ የምንለው ይሄ ሀሰት መረጃ በማቅረብ ትግራይ እንደለማ ትግራይ ህዝብ በጣም እንዳለፈለት ነበር ሲያሳዩ ውሸት ነው። ግራውንድ ላይ ነጻ የለም። ምናልባት እኛ በእኛ ግምገማ የትግራይ ብሔራዊ ውርደት ላይ ነበር ነው የምናስበው። ወጣ ብንል እዚህ አካባቢ ያለበት አምባሳደር ቦሌ ወደ ሳሚተ መረብ ብንሄድ ወገኖቻችን የትግራይ ተወላጅ ኢትዮጵያዊ ሲነግሩ እናያለን። ይህ የተለመደ የቀን ትናችን ነው። እኛ በዛ ባለፍን ቁጥር እች ኢትዮጵያ ያስደግ ነው በጥሩ ሁኔታ ትሪት እያደረገ ያለችው የሚያካፈላቸው የሆኑ ነው። በዚህ አጋጣሚ ኢትዮጵያ ሚስማ መስከን ጥሩ ነው። ነገር ግን በነዚህ የህወሓት ጥቂት የህወሓት አመራር ጊዜ የትግራይ ህዝብ ብሔራዊ ውርደት ደርሶበት ልመና ላይ ነው ያለው። ምናልባት እንደምታውቁት የብሔራዊ የልማት ኮሚሽን ባወጣው እንትን ላይ ብናይ በድህነት ቢሎ ፖቨርቲ ላይ የምንለው ከድህነት ወለል በታች ኢትዮጵያ ውስጥ በተደረገው ሰርቬይ 29% ኢትዮጵያ ውስጥ ከድህነት ወለል በታች ከኢትዮጵያ አንድ ነው። ስለዚህ እነዚህ ሰዎች እንግዲህ ለትግራይ ህዝብ ከሆነ የተሰዉት ለትግራይ ህዝብ ከሆነ የታገሉት የታለ ልማቱ የታለ ዴሞክራሲ ነው የታለምት ነው። እና የትግራይ ህዝብ በእውነት ከፍተኛ ጭቆና ላይ ከፍተኛ በደል ላይ ያለው ከትግራይ ህዝብ 35% በሴፍቲ ኔት ነው የሚተዳደረው። ሴፍቲ ኔት ደግሞ የፖለቲካ መሳሪያ ነው። ዝም ብለህም አይሰጥም። ሴፍቲ ኔት 15 ኬጂ 15 ኪሎ ስንዴ እና ዘይት ለማግኘት እነሱ ላስቀመጡት የፖለቲካ አጀንዳ ምቹ ካልሆን አይሰጥም። የጭቆና የፖለቲካ መሳሪያ ነው እና 35%
በሴፍቲ ኖት በሴፍቲ ኔት የሚኖር ህዝብ ነው ያለ ትግራይ ውስጥ ማለት ነው። እና በጣም አሰቃቂ፣ በጣም በቃላት ለመግለጽ የሚከብድ እኔ ማጋነን ፈልጌ አይደለም። እኔ እዛው በአጋጣሚ ፈጣሪ በፈቀደው መንገድ እዛ ከዛ አካባቢ ተፈጥሬ እዛው አድጌ እዛው ያው የመጣው ሰው ነኝ። አሁንም ቤተሰቦች የዘመዶች እዛ ነው ያለት። እኔም የወከልኩት ፓርቲ በየቀኑ በቀን ብዙ ጊዜ ኢንፎርሜሽን ይመጣልናል በስልክ በተለያዩ የሶሻል ሚዲያ እንትንም እና የትግራይ ህዝብ ከፍተኛ ጭቆና ላይ ነው ያለው። ምናልባት ወጣቶች ሰምታችሁ ይሆናል በኮቪድ በዚህ በአስቸኳይ ጊዜ አዋጁ ውጭ ብሎ የተዛሚ ነበሩ ወጣቶች ብላንክ ፖይንት ብላንክ ነው የተገደሉ ለብቶ የተገደሉ መቀሌ ውስጥ። ትግራይ ውስጥ የተፎካካሪ ፓርቲዎች አባላት ብዙ ቦታ ላይ እስር ቤት ውስጥ ነው ያሉት። ስመጥቀስ ይቻላል የኛ 18 አባላት እስር ቤት ውስጥ ነው ያሉት። በተለይም የትግራይ ስፍር ቤት የትዴፓ ስፍር ቤት ኃላፊው ወጣት ነገር ሲበላቸው ያው ወደ 45 ቀን እስር ቤት ውስጥ ተገባ። የመጀመሪያው ጊዜ ዋስትና ከባሉ ርሽ ተባለ ቀረ ሳይፈቱት ቀሩ ብርም በሉት ቀጠሉና እንደገና 20,000 ብር አስይዟል። 20,000 ብር ላክን የ20,000 ብር ወሰዱት። ወጣት ነገር ሲበላቸው ማልታሰረ በማንጋል ተፈቱ። ብርም ወስደው ልጅም አልፈቱት። እነ ማርቆስ ጸጋዬ እነ ጸጋዬ ደስታ እነዚህ የመሳሰሉ ወጣቶች መብታቸውን ስለጠየቁ በሰላማዊ መንገድ መብታቸውን ስለጠየቁ እስር ቤት ውስጥ ያሉት ያለን አባላት ብዙ ያለን አመራር አባላት እነ አቶ ጽጋው ቆባ የኦዲት ኮሚሽን ኃላፊ አለና ማለት ነው እነ ይርጋ ገብረ እነዚህ ሁሉ እስር ቤት ነው ብዙ መጥቀስ ይቻላል። ስለዚህ የትግራይ ህዝብ በእውነት እኔ እንዲያውም ማጋነን እንዳይመስልብኝ እንጂ ትግራይ ውስጥ ራሱ በውስጥ ራሱ ዊዝን ዩርሰልፍ ከራስ ጋር ህወሓት ማማት ራሱ አይሰራም። ይህን ያህል ሚሊና ባርነት ውስጥ ያለ እራስ ከውስጥ የህወሓትን አመራር ክሪቲሳይዝ ማድረግ ትፈራለህ። ውስጥ ራስ በራስ ሆነ ድምሳታወጣ ሁሉ ይህን ያህል በጣም ዘግናኝ ሁኔታ ነው። ምናልባት አሁን ሰላም አለ ይላሉ። ሰላም ምንድን ነው? ሰላም ማለት መጀመሪያ ከኔ ከውስጥ ይጀምራል። የህሊና ሰላም ትግራይ የህሊና ሰላም ያለው ሰው ከፍተኛ ጭንቀት ውስጥ ነው ያለው። ትግራይ ምናልባት ኦኬ ጥይት አይተኩስ ይሆናል፣ ነገር ግን ሰውን ሚስቱን የማያምንበት ወንድም ታናሽ ወንድሙን የማያምን እህት ወንድሟን ከወንድሟ ጋር ማታወራበት ስለ እኔ አይዲያ ስለ ሀሳብ ብዝሃነት የሌለበት ጭንቀት ውስጥ ያለ ህዝብ ነው። ከፍተኛ ጭቆና ምናልባት የአፓርታይድ የደቡብ አፍሪካ አፓርታይድ በላይ ነው ብን ማጋነን አይደለም። ለምን የትግራይ ምን ያለበት ሰቆቃ፣ ፖለቲካዊ ሰቆቃ፣ ጭቆና፣ የልማት እጦት፣ የፍትህ እጦት በወጉ ካልተገነዘብ መፍትሄ ለማምጣት ይከብደናል። እና እኔ የትግራይ ህዝብ ከፍተኛ የሆነ እመራሃለን ታግለንን ለሃል መስዋዕት ነው ለመወተላን በሚሉ የህወሓት መሪዎች ከፍተኛ ጭቆና ላይ ያለ በእኔ እምነት ተጋሩ ማለሉ ኢትዮጵያዊ ማለሉ ኢቭን ሰው ናቸው እየም ለመንትን ለማለት ይከብደኛል። እነዚህ የህወሓት አመራሮች ሳይኮፓት በቃ ጤነኛ ማይመስሉ ሚል በዚህ መልኩ ነው እያዘንኩ ነው ይህንን የምገልጸው በእውነት ከልቤ ነው። አብይ ጉዳይ አለ በሀገራችን ጎልቶ የሚነሳ እና አካታች ፖለቲካ እንዴት እንመስረት የሚል ብሔራዊ መግባባት እንዴት እናስፈን እርቅን አስፍነን ወደ ዲሞክራሲያዊ ስርዓት እንዴት እንሸጋገር የሚል የጊዜው የፖለቲካ አየር ላይ የምናገኘው የውይይት እንትን ነው አጀንዳ ነው። እና ከዚህ ጋር በተያያዘ ኢትዮጵያ እንደው ህወሓትንም ቢሆን አኮሞዴት ማድረግ የሚችል የፖለቲካ ስርዓት መፍጠር ትችላለች ወይ? ህወሓትንም ማስተናገድ ትችላለች ወይ? ኢትዮጵያ አሁን ባላት ቁመና። አመሰግናለሁ። በጣም ቆንጆ ሀሳብ ነው። በጣም ምናልባትም ኢትዮጵያ የመጻኢ ዕድል ከሚወስኑት አንዱ ወንድሜ የሆነ ሳይቀር ነው
ከልብ የሚናገረው እና አሁን ኢንክሉሲቭ ወይም አካታች ዴሞክራሲ የምንለው ወይም ውይይት የምንለው ብሔራዊ መግባባት ይሄ ዳያሎግ የምንለው ምክክር ሳይሆን ምክክር ዳያሎግ እና እንትን በጣም ይለያያሉ እና ምናልባት አሁን እንደተባለው ኢትዮጵያ እንግዲህ የሁላችንም ሀገር ናት። እንግዲህ በታሪክ አጋጣሚ ታሪካችን ተሰላስለዋል፣ ተጋምደዋል። አንዱ ወዴት ይሄዳል? የት መሄድ አይችልም። አብረን ከመኖር ውጭ ሌላ አማራጭ የለም። ኢትዮጵያ ተከባብረን፣ ተነጋግረን፣ ተስማምተን የሀሳብ ልዕልናን የሚኖሩንን መሪዎች በዲሞክራሲያዊ መንገድ እየመረጥ ልማታችን ያካሄድን የምንቀናበትን ልክ እንደነ ስካንዲናቪያን ካንትሪስ እንደነ ኖርዌይ፣ ዴንማርክ የመሳሰሉ ፊንላንድ አይነት ሀገር የምንመሰረትበት እንትን ጥሩ መሰረት ነው ብዬ ነው የማስበው። እና እዚህ ላይ ሰሞኑን ያው እንደምታውቁት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ትልቅ ስብሰባ አካሂዶ ነበረ። ብሔራዊ መግባባት ናሽናል ዳያሎግ ይለና እዛ ላይ ጥሩ ጅማር ነው እና ማንም ሀገር አልጋ በአልጋ ሆኖ አልተመሰረተም። እንዴት ነው አሁን ዴሞክራሲ ላይ የዴሞክራሲ ተምሳሌት ነን አብነት ነን የሚሉ ሀገሮች ቢሆን በእኒ ያንልኩ ነው የመጡት። ስለዚህ መሆን የሚገባው እንደሌለት ያለፈውን ታሪክ ካለፈው ታሪክ መልካሙን እንውሰድ። ከመሪዎቻችን ከሁሉም መሪዎች መልካም ጎን የሌለው መሪ ነው። ኮሎኔል መንግስቱ ብዙ መልካም ጎን አላቸው። አቶ መለስ ዜናው መልካም ጎን አላቸው። አጼ ዮሐንስም፣ አጼ ቴዎድሮስም፣ አጼ ምኒልክም፣ አጼ ኃይለ ሥላሴም፣ ጠቅላይ ሚኒስትር ኃይለማርያም አሁን ያሉ በስልጣን ላይ ያሉት ክቡር ጠቅላይ ሚኒስትር አሉ ቢሆኑ ሁሉም መልካም ጎኖች አሏቸው። ያን ጥቁር ታሪኩን ትተን ዘግተን ልክ ሄዶ አፍሪካዊ እንዳደረጉት ይቅር ይቅርታላል ዝርዝሩ ሳንገባ በቃ ይሄ ታሪክ አሁን ባለ እንዳይነሳ ብለን ከልከሌት ላይ አስቀምጠን ወደ መልካም ብሔራዊ መግባባት እና ቅድም እንደተባለው አካቻች አካታች የሆነ ዲሞክራሲ የምንገባበት መንገድ ውጭ ሌላ አማራጭ የለም። ስለዚህ እንደተባለው ፖለቲክስ ዳይናሚክ ነው። ዛሬ የነበረው ፖለቲካ ነገ አይኖርም። ትናንት የነበረው ዛሬ የለም። ዳይናሚክሱ እንደጨ ስለዚህ ምናልባት ዋይኖት ህወሓት የህወሓት አመራር ኢትዮጵያ እንደ ሀገር ተቀብሎ የትግራይንም የኢትዮጵያ ነ ይቅርታ ጠይቆ መጥቶ የዚህ ብሔራዊ መግባባት አካል የማይሆንበት ምክንያት ምናለ ኢትዮጵያ ከብልጽግና ጋር የገባበት ጸብስ እሱንም ነው። እኔ አሁን እኔ ምናልባት ብልጽግና የሚመራው የፌዴራል መንግስት የሄደበት እንትን በጣም ትግስት የተሞላበት ነው። በዚህ አጋጣሚ አድናቆት መግለጽ እፈልጋለሁ። ምክንያቱም እሱ አያሳስብም ወይ ከብልጽግና ጋር ህወሓት የገባበት ግብግብ በዚህ እንቅፋት አይሆንም? እውነት እሱን ነው እና ወደዛው እመጣለሁ። ምንድነው ብልጽግና የሚመራው መንግስት ባንኩን ታንቆማለው እና አለኝ ብሎ እርምጃ ሊወሰዱ በእውነት ጥሩ ነው። መንግስት እንደዚህ ወደ ሰፊ ሲሆን ታጋሽ ሲሆን ደስ ይላል። አሴም ታይም ግን ወደ ሰፊነቱ እና ታጋሽነቱ ግን የዜጎችን በሰላም የመኖር እንትን አደጋ ውስጥ በሚከት መልኩ መሆን የለበትም። የትግራይ ህዝብ አንድ ቀን የህግ የበላይነት ሊከበርለት ይገባል። እዚያ ያሉት በእኛም ግምገማ ጥቂት የህወሓት አመራሮች ወንጀለኞች፣ ሌቦች ናቸው። ወደ ህግ ወደ ፍርድ መቅረብ አለባቸው። ነገር ግን ይህ ህጉ የሚያየው ሆኖ ፖለቲካሊ ስናየው ግን እንደተባለው ብልጽግናና ህወሓት ቁጭ ብለው በጠረጴዛ ዙሪያ ችግሮቻቸው መፍታት አለባቸው ብል ይመጣል። አገራዊ ችግር ነው፣ የኢትዮጵያዊ ችግር ነው፣ እኛ ኢትዮጵያዊ መፍታት አለ መፍትሄ ከውጭ መምጣት አለበት የሚልበት የለንም። እኛ ነው ኢትዮጵያውያን ከዚህ በላይ ነው፣ ከችግሮቻችን በላይ ነው። ኢትዮጵያ አቅም አለ። እኛ ኢትዮጵያውያን ከተባበርን፣ ከተደማመጥን፣ በሰላም ቁጭ ብለን ከተነጋገርን ችግሮቻችን ከመፍታት በላይ ነው። እነዛ ችግሮች ራሱ ፈተን ወደ ላቀ ደረጃ እንደምንደርስ እኔ እምነቴ ነው። እና አሁን እንደተባለው ማንም ይሁን ማንም አይደለም ህወሓት ሰይጣን ጋር መነጋገር ካለብን መነጋገር አለብን። በሰላማዊ መንገድ ምንም ቅድመ ሁኔታ ሳይጨመር ሁለቱም ወደ ሰፊነት
ቁጭ ብሎ ተነጋግረው ወደ እንትን መምጣት አለበት የሚል እምነት አለ ውይይት ስለተነሳ። ነገር ግን እኛ አሁን እንደ የትግራይ ውስጥ እንደምንቀሳቀስ የፖለቲካ ፓርቲዎች ትንሽ ቅድሚያ ስንል ነገር አለ። እዚህ ትልቅ ቆሻሻ ነበረ፣ የህወሓት አመራር ትልቅ ቆሻሻ ጋኔን በለው ሴጣን በእንትን ተገፍትሮ አማራጭ ሳያጣ ሸሽቶ መቀሌ ሲገባ የትግራይ ቆሻሻ ማራገፍን ዛትስ ሮንግ። እኛ ቅርብ ይለናል። ለምንድን ነው ሁለት ዓመት ሙሉ የትግራይ ዝም የተባለው? ለምንድን ነው መፍትሄ ኢትዮጵያ ፌዴራላዊ መንግስት የምንለው እኮ ዘጠኝ ክልል ትግራይ ጨምሮ ሁለት የከተማ አስተዳደሮችን ጨምሮ ለምንድን ነው የትግራይ ሊደረስ ትግስቱ? እኛ የትግራይ ሊደብደብ አይደለም። ሌሎች አሉ መልካም የህወሓት አጋዮች ጎዷል እያለን ያለ ነው። ነገር እነዚህ ሰዎች እነዚህ ወንጀል የፈጸሙ ጥቂት የህወሓት አመራር ወደ ፍርድ ወደ ህግ መምጣት አለባቸው። እዚህ የጀመሩትን የስቃይነት ሰቆቃ እዛም ቀጥሎ የትግራይ ህዝብን እያሰቃዩት ነው። ስለዚህ አንዳንዱ በጣም የትግራይ ህዝብ የሚያነሳው እኮ እንዴ እኛ መንግስት አለ ወይ እርግ የፌዴራል መንግስት የእኛስ መንግስት ነው ወይ ብሎ እስከ መጠየቅ የሚደርስ ስንት አገሩን ቢወድ ትግራዊ ኢትዮጵያዊ እኮ ብዙ አለ ትግራይ ውስጥ። ስለዚህ ይህንን በሁለት መልኩ የምናየው የፖለቲካ መፍትሄው ቅድም እንደተባለው አካታች በሆነ መልኩ በውይይት በብሔራዊ መግባባት ቢፈታ ጥሩ፣ ቅድሚያ ይሰጥ፣ ምክክር ጥሩ። በጣም ማከብራቸው መሪ ማዲባ ፕሬዚደንት ኔልሰን ማንዴላ እንደወጡ እኔ ሀገሬ ነው አልማዙ የኔ ነው ደቡብ አፍሪካ የኔ ናት አላ የኔ ብቻ ናት አላ ጥቁር ነኝ እና አላ ያሉትን 10% ነጮችን በሚያካትት መልኩ ድርድር ተካሂዶ ምክክር ተካሂዶ ይቻላል አሁን ደቡብ አፍሪካ ተሻገረች። በሚገርም ሁኔታ አንድ ተርም ብቻ ስልጣን ላይ ቆይቶ በቃ ይላል። እኛ አፍሪካውያን በጣም መገለጫችን የሆኑ ብዙ ነገሮች አሉ። የጋና ብሪጉ ማንሳት ይቻላል። ወደ ዲሞክራሲ የሄድን ነው እና እነዚህ ብልጽግና የሚመሩት መሪዎቻችን ኢትዮጵያ የሚመሩ ሊሆኑ የህወሓት አመራሮች በተለይ ለጥቂት የህወሓት አመራር ትንሽ አላደለ ወደ እንትናቸው ተመልሰው ወደ መግባባትና ወደ ድርድር የሚመጡበት ሁኔታ ቅድሚያ እንዲሰጠው የሚል እምነት አለን። ነገር ግን ይህ ካልሆነስ ዋት ኢዝ ሊሚት? ምን ድረስ ነው ኢትዮጵያ የምትጠብቀው? የመቼ ድረስ ነው እነዚህ ሰዎች ሽሩ እያሉ መቆይ የሚለው ነገር ግን መንግስታችን ሊያስብበት ይገባል። እነዚህ ሰዎች ጥቂት የህወሓት አመራር ከኛ በላይ አይደለም፣ ከኢትዮጵያ በላይ አይደለም። የትግራይ ህዝብን ይዘን ሌላውን የተቀረው የኢትዮጵያ ህዝብ ይዘን ይህን ችግር መፍታት ይችላል የሚል እምነት አለ። ስለዚህ እዚህ ላይ ሁለት መልክ አለ። ደርፋ ስልት ነው ለኔ አንደኛው ቅድም እንደተባለው እንደሚሆናስ እንዳቀረብከው አካታች በሆነ መልኩ መግባባት ባለበት ውይይት ባለበት ራውንድ ቴብል የሆነ የሰከነ ሆደ ሰፊነት ባለበት ድርድር ተካሂደው ወደኛ መጥተው ይቅርታ ጠይቆ ቢሆን ተደራድረው መፍትሄ እንዲያገኝ ይፈልጋሉ። አንድ ሰው እንዲሞት አልፈልግም። በቃ የትግራይ ህዝብ የኢትዮጵያ ሞት ያለ ብዙ ጊዜ ይበቃል። የሞት የጥይት ታሪክ ነው ያለን ኢትዮጵያ ወደ ሀሳብ የሚሻገር ቅድም እንዳልከው ወደ አካታች ወደሆነ የሀሳብ ለምና የሀሳብ ብዝሃነት ወዳለ ወደ ዳይቨርሲቲ እንሂድ ደስ ይለኛል። ግን ካልሆነ ስ ዋዲዱ አስራ ብንጠብቀው አውቀም ሊሆን አይችልም። ስራ አለብንኛ ሌላ ስራ አለብን። ኢትዮጵያ ዲሞክራሲን እየጀመረ ነው፣ ልማትን እየጀመረ ነው። መጓዝ አለብን፣ መቀጠል አለብን። ነገር ከነገ ወዲያ የሚወለዱ ልጆቻችን የልጆቻችን ምቹ የሆነች ኢትዮጵያ የመፍጠር ትልቅ ኃላፊነት አለብን። ስለዚህ እኔ በሁለት መልኩ ህጋዊ መጀመሪያ ድርድሩ አካታች በሆነ መልኩ ሁለቱም ሌላ ማካት ጀምሩ እኛም ባለበታቸዋል ሁለቱም ብቻ ሳይሆን የትግራይ ፖለቲካ ኢትዮጵያ ያለው ኛ የሚል አካል ቢካተበት ችግር የለውም። በዚህ መልኩ አንድ ሊደረግ ነገር ግን ተለጥጦ ዝም ብሎ ለ24 ለአምስት ለአስር ዓመት ግን መቆየት የለበትም። የህጋዊ እርምጃ ህጋዊ እርምጃ ህገ መንግስታዊ ህጋዊ እርምጃ የትግራይ ህዝብ በማይጎዳ መልኩ ነገር ግን እነዚህን ጥቂት የማፊያ ቡድን አባላትን ታርጌት ባደረገ መልኩ ግን እርምጃ ይወሰድ። እዚህ ላይ ለምሳሌ የተቀረው የኢትዮጵያ አካል ላይ
የሚያካሂዱት የማፍረስ የማዋጋት የማጣላት ስራ እየሰሩ ነው። ፋይናንስ የሚያረጉባቸው ትልልቅ ኮንግሎሜሬት የምንለው ትልልቅ ካምፓኒዎች አሏቸው። እነሱ ላይ እሱ ላይ እርምጃ መውሰድ ይቻላል። ብዙ አማራጭ ላይ ያለው ህጋዊ እርምጃ ስንል ብዙ ነው። አንደኛ መጀመሪያ ፋይናንሻሊ ፓራላይዝ ማድረግ አለብን። እነዛን መሪዎች ብዙ ኢንተረስት አላቸው። ኢትዮጵያ ውስጥ ብቻ አለ፣ እዚህ ብዙ ሀብትና ንብረት አላቸው፣ ብዙ ኩባንያዎች አሏቸው። ተጠምተው በህጋዊ መንገድ የእኛ ኮመርሻል ኮድ እና ወንጀለኛ መቅጫ ህግ ለሚያዘው መሰረት እርምጃ ይወሰድ። ውጭ ሀገርም ብዙ እንግዲህ አቶ ሊናን ሲገልጹት እንደነበረው ዩናይትድ አረብ ኤሚሬትስ ካለው ኢንቨስትመንት ሰባተኛው ኢትዮጵያዊ ናቸው። 90% ታዲያ የአባይና የስማት ነጋ እንደሆነ ነው አቶ ሊናን ገለጹት። ኢማጂን፣ ይህንንም የኢትዮጵያ ዚ ንብረት ነው። በህጋዊ መንገድ ጠቅላይ ሚኒስትር በሚመሩት መልኩ ኢንተርናሽናል ተደርጎ ጥረት ተደርጎ ይህን ንብረት ሀብት እንዲታገድ ብለው ወደ ኢትዮጵያ ለልማት የሚመጣበት መንገድ መመቻቸት አለበት የሚል እምነት ላይ ነው። የጀመርነውን ውይይት በዚሁ እየጠቀለልነው እንሄድና አሁን የትግራይ ህዝብ እጣ ፈንታም ይሆን ከብልጽግና ጋር ህወሓት የገባበትን ግጭት አስታርቆ ከኢትዮጵያ ህዝብ የተለየ እጣ ፈንታ የለውም እና የትግራይ ህዝብ ሀገሪቷን እንዴት ወደ ዲሞክራሲ ማሻገር ይቻላል? ብሔራዊ መግባባቱንስ እንዴት ነው ህወሓትንም አካታች በሆነ መንገድ ማስቀጠል የሚቻለውን የሚለውን እያነሳን ነበረ። ያው እንግዲህ አንደኛ ክፍል ምንን ያለ ነው ነፍት እናነሳበት ወይም ክላሽ እያነሳበት የምነሳበት ዘመን አይደለም። ኦልሬዲ አሁን የሀሳብና የሀሳብ ብዝሃነት ወደዛ አይነት የፖለቲካ ፓራዳይም መግባት አለ ብዬ ነው የማስበው። ስለዚህ ህገ መንግስታችንም ቢሆን ምንም እንኳን ሁሉንም 100% 100% የሚያስማማ ባይሆንም መልካም ከሚባሉ ህገ መንግስቶች እንደሆነ ይገለጻል። እዛም ላይ እንግዲህ የሰብአዊ መብቶች ይሁኑ የዲሞክራሲያዊ መብቶች ብዙ ነገር ተገልጸዋል። አንዱ እንግዲህ ዲሞክራሲ ነው። እዛ ላይ እንግዲህ ያለን አማራጭ ካም በኋላ ወደ ነፍጥና ወደ ጦርነት መግባት የለበትም። በቃ ካም በኋላ ሰው በትይት በጦርነት መሞት የለበትም እና የኢትዮጵያ የፖለቲካ መጫወቻ ሜዳ ላይ የሚጫወቱ አክተሮች ሁሉም በወደ ሰፊነት ይህን ህዝብ ማሻገር አለበት። ይህን ህዝብ ወደ ዲሞክራሲ፣ ወደ ማህበራዊ ፍትህ፣ ወደ ልማት ማሻገር አለባቸው። ለዚህም ትልቁ መሳሪያ በመጀመሪያ ብሔራዊ መግባባት ያስፈልጋል። ብሔራዊ መግባባት በወደ ሰፊነት፣ በታጋሽነት ቅድም እንዳልከው ራሱ አካታች ከሆነ ዴሞክራሲ ወደዛ መሄድ አለብን። ስለዚህ እዚህ ያለው ሁሉም የፖለቲካ ፓርቲዎች የሚሆኑ አክቲቪስቶችም ሁሉም ከህዝብ ስር መሆን አለባቸው። የእነሱ ፍላጎት ከ110 ሚሊዮን ኢትዮጵያ በላይ አይደለም፣ ፍላጎት በላይ አይደለም። እና እኔ በዚህ አጋጣሚ ማሳሰብ ፈልገው ሁሉም የፖለቲካ ተማሪዎች ይህን ህዝብ ይህን ጨዋ ህዝብ ይህን ደግ ህዝብ ይህን ሳይማር ያስተማራቸው ወይም ያስተማረን ወደ ዲሞክራሲ፣ ወደ ሰላም፣ እውነተኛ ሰላም፣ ወደ መቻቻል በተለይ ባለፉት ጥቂት ዓመታት ያየነው አይነት ዘግናኝ ታሪኮች የማይፈጸሙባት ዜጎች ከአንድ ጫፍ ወደ አንድ ጫፍ ተንቀሳቅሰው የሚኖሩባት የሚሰሩባት ኢትዮጵያ እንዲሁም የለማች ሰላማዊ የተጠበቀ ሀገር መፍጠር ላይ ትልቅ ሚና መጫወት አለባቸው፣ የመሪነት ሚና መጫወት አለባቸው ብዬ አስባለሁ። የሚያሻግር ሀሳብ ካላቸው፣ ህዝብ የሚወደው ሀሳብ ካላቸው ህዝብ ይመርጣቸዋል፣ ስልጣን ይዛሉ። ስለዚህ ኢትዮጵያ ህዝቦች ኢምፓወር የሚሆኑባት የኢትዮጵያ ህዝቦች ስልጣን የሚይዙበት ትክክለኛ ስልጣን በድምፃቸው መሪዎቻቸውን የሚመርጡበት አይነት ይሄ የምንዋጓለት የምንቀናበት የዌስተርን ዴሞክራሲ አይነት በተለይ ስካንዲኔቪያን ዴሞክራሲ እኛ ሀገር ገብቶ ሁላችንም በድምፅ መሪዎቻችን የምንመርጥበት ህዝብ ባለስልጣን የሚሆንበት ህዝብ የሚፈራበት ህዝብ የሚከበርበት ኢትዮጵያ መፍጠር አለብን ብዬ ነው የማስበው።
ለዚህም ፖለቲካ መሪዎቻችን የሲቪክ ኦርጋናይዜሽንስ እንዲሁም አገሪቱን እየመራ ያለው የብልጽግና ፓርቲ ትልቅ ሚና እንደሚጫወቱ እምነት ነው። ከህወሓት ኖረም አልኖረም ያው የትግራይ ህዝብ ህልውና መቀጠሉ የማይቀር ነው። ይሄ ግልጽ መሆን መቻል አለበት ለሁሉም እና ሆኖም ግን የትግራይን ህዝብ የተገፊነት የመገፋት ስሜት ሳይሰማው ወይም ደግሞ የመገለል ስሜት ሳይሰማው በዚህ ሀገር ለውጥ በዚህ ሀገር ዲሞክራሲ ሽግግር ውስጥ ተሳታፊ ሆኖ ወደ ዲሞክራሲያዊ ስርዓት እንድንሸጋገር ለማድረግ ከህወሓትም ይሁን ከብልጽግናም ይሁን ከእናንተም ጭምር ምን ይጠበቃል? ምን ማድረግ አለባችሁ? ምናልባት ህወሓትን የፈጠረው በነበረው የተበላሸ የፖለቲካ ስርዓት ይመስለኛል። ስለዚህ የትግራይ ህዝብም ያን ትግል ደግፎ ልጆች ሰጥቷል። ሂድ ግንባር ለትምህርት ጀርባህን እናሰጠው ወጣት ልጆቹ ይሸኝቷል ለሞት። ይሄ የነበረ ታሪክ ነው። እኔም የማስበት ታሪክ አይደለም። ነገር ግን ህወሓትና የትግራይ ህዝብ አንድ በሚለው ሪቶሪክ ትርክት ግን ትክክል አይደለም። ፓርቲዎች ይፈጠራሉ፣ ያድጋሉ፣ ይሞታል። ህዝብ ግን ይቀጥላል። ከአሁን በፊት ብዙ ፓርቲዎች አይተናል። ኢትዮጵያ ውስጥ ነበሩ፣ ሞቱ። ህወሓትም ሊኖር ይችላል፣ ላይኖር ይችላል። የትግራይ ህዝብ ግን ድሮ ነበረ፣ አሁንም አለ፣ ለዘመናትም ይኖር የኢትዮጵያ ህዝብ ይበዛል። ስለዚህ ምናልባት የህወሓት አመራር እና ሌሎች ወገኖች ህወሓትና የትግራይ ህዝብ አንድ በምትሉት ነገር ትክክል እንዳልሆነና በሁሉ ልንረዳው ይገባል። በመቀጠል ቅድም እንደተባለው በተለይም እንግዲህ እያወራን ያለ ነው ስለ ትግራይ ፖለቲካ ስለሆነ እዛ የሚንቀሳቀሱት የፖለቲካ ፓርቲዎች በተለይ ብልጽግና ያው ሀገሪቱን የመራ ፓርቲ ያለ ፓርቲ ነው። ትግራይ የሚመለከተዋል። ህወሓት ደግሞ ክልሉ የመራ ያለ ፓርቲ ነው። እኛ ደግሞ ተፎካካሪ ፓርቲዎች ነን። እኛ ብቻ አይደለም፣ አረን አለ፣ ሌሎች ፓርቲዎች ሊኖሩ ይችላሉ። ለዚህ እዚህ ላይ የሚያሻግር ወገንን ሀገር በሚጠቅም መልኩ በሆነ ሰፊነት ተገናኝቶ የመነጋገር እና ብሎም ፖለቲካዊ መፍትሄ መስጠት እንትን አጀንዳ ሰጥቶም ቢሰጡ ነው ላለን። በመቀጠል ለትግራይ ወጣት ለትግራይ ህዝብ መልእክት የሚኖረ ምንድን ነው? የትግራይ ህዝብ የከበበ ጠላት የለም። የትግራይ ህዝብ የኢትዮጵያ አካል፣ የኢትዮጵያ ህዝብ ቢሆን ሌላ፣ የኢትዮጵያ ህዝብ አሁን ቢሆን ከጎነ። ይሄ በደቡብ በኩል የአማራ ክልል መጣብህ፣ በሰሜን የኤርትራ ሻዕቢያ መጣብህ፣ እንዲሁም የፌዴራል መንግስት እነሱ እንደሚሉት ጨቋኝና አፍራኝ ጨፍላቂ ስርዓት መጣብህ የሚሉት ነገር ውሸት ነው። እነሱ የህወሓት የማፊያ ቡድን ስልጣናቸውና ጥቅማቸውን ለማቆየት የፈጠሩት ትርክ ስለሆነ የትግራይ በዚህ መልኩ ተረድቶ አስፈላጊ እርምጃ ቆሞ ብሎ ልባን ህዝብ ነው ቆሞ ብሎ የራሱን ልባን እርምጃ እንዲወስድ አሳስባለሁኝ። በመቀጠል የትግራይ ወጣት እንደሌላው ኢትዮጵያዊ ወጣት ነው። ብዙ ፍላጎቶች ይኖሩታል። የመልማት፣ የዴሞክራሲ፣ የነፃነት፣ የፍትህ ጥያቄዎች አሉት። ወጣት ትኩስ ኃይል ነው። አገር የሚያሻገር ነው። አገር የሚያልማ ትልቅ አገር ነው። ደስ የሚለኝ ኢትዮጵያም ትግራይ የወጣቶች ሀገር ነው። ይህን ኃይል እንግዲህ አገር እንደሚጠቅም የትግራይ ህዝብ እንደሚጠቅም መልኩ የህወሓት አመራር አሽከር መሆን የለበትም። ቆሙ ብሎ በግራም በቀኝ የሚመጣውን ሀሳብ ሰምቶ አመዛዝኖ በስሜት ሳይመራ ጥሩ ለቀጣዩ አገርን በሚያስቀጥል ትግራይን በሚያስቀጥል ኢትዮጵያን በሚያስቀጥል መልኩ አጀንዳ ቀርጾ እንዲንቀሳቀስ ላሉኝ። በመቀጠል ልዩ ኃይል የትግራይ የልዩ ኃይል በሚያሳዝን መልኩ የሚያማምሩ ወጣቶች ዩኒቨርሲቲና ትምህርት ቤት መዋል ሲገባቸው በዚህ ጊዜያቸው ነፍጥ ይዞ ሲሄዱ በእውነት በጣም እንደ ትግራይ ዲሞክራሲያዊ ፓርቲ አባል በጣም ያሳዝነኝ ነው። እነሱ ልጆቻቸው በአውሮፓ በአሜሪካ እና በቻይና እንዲሁም በአውስትራሊያ ምርጥ የተባሉ ላሪሽ የተባሉ ዩኒቨርሲቲዎች እያስተማሩ ያውም ከትግራይ ህዝብ ከኢትዮጵያ ህዝብ በተሰረቀ ገንዘብ እያስተማሩ እናንተን ግን ነፍጥ አሸክመው እድሜያችሁን እየጨረሱ እየተከፈላችሁ ያለ ደሞዝ የምትለብሱት ልብስም ሌላ የትግራይ ህዝብ እና የኢትዮጵያ ህዝብ ከግብር የተገኘ ገንዘብ እየከፈሏቸው ያሉት የጥቂት የህወሓት ማፊያ አባላት ሳይሆን የኢትዮጵያ ህዝብ ወይም የኢትዮጵያ መንግስት
የትግራይ መንግስት የሚከፍል ነበር። ስለዚህ ኃላፊነታችሁ የትግራይ ህዝብን የኢትዮጵያ ህዝብን መጠበቅና መጠቀል ነው። ስለዚህ በዚህ አይነት መልኩ ይህንን እሳቤ ወስዳችሁ የራሳችሁን ውሳኔ የምትወስኑ እና ነገ ከነገ ወዲያ የማይጎዳችሁ ሀሳብ አቋም እንድትወስዱ ነው ማሳሰብ ፈልጋለሁ። ውይይታችን በዚሁ ብንቋጭ ተጨማሪ ወይም የመደምደሚያ ሀሳብ ከሌለ በዚሁ እናገባል። እሺ፣ ቅድም ስንነጋገር ነበረ እንግዲህ ሀሳብ ነው የትግራይ ህዝብ ቀጣይ ዕጣ ፈንታ እያወራን ያለ ነው። ስለሌላው ሌላ ጊዜ ስለምንነጋገር ስለ ትግራይ የወኛ ማህበራዊ መሰረታችን ምን እንኳ የለማን ዲሞክራሲያችን ኢትዮጵያ መመስረት ቢሆንም ግን ዋናው ዓላማችን ትግራይ ስለሆነ በዛ መልኩ እንዲታይልኝ ሚዲያዎችን ነው የማሳሰብ ፈልገው። ሚዲያ እንግዲህ አራተኛው መንግስት ነው ያው እንደምታውቁት፣ ሶስቱ የመንግስት አካላት ቀጥሎ አራተኛው ኃያል እንትን ነው። እንዲያውም የሆነ ጊዜ ላይ ራሱ ሶስቱን በልጦ አንደኛው የመጀመሪያ መንግስት የሆነበት ጊዜ እንደነበር በ1978 አንድ ራሻዊ ጻፊ ጽፏል። ስለዚህ ሚዲያ ፓወርፉል ነው፣ ሚዲያ ጉልበት አለው። ግን ሚዲያ ግን አገርን በሚጠቅም መልኩ ለጊዜያዊ የፖለቲካ ፍጆታ ሳይሆን ለጊዜያዊ የስልጣን ላይ ባሉ ወይም ደግሞ ባለ ጊዜ የፖለቲካ ኃይሎች መጠቀም የሆነ የለበት። ህዝብን በሚጠቅም አገርን በሚጠቅም ባላንስ የሆነ ሚዛናዊ የሆነ ወጣቱን የሚያነቃ ወጣቱን ወደ ጥሩ ውሳኔ የሚወስድ እንትን የሚደረግ ሀሳቦች የሚቀርበት ሆኖ እላለን። ሰሞኑን ስጋቴ የትግራይ ህዝብ ሰደን ማሳደድ እንዳይሆኑብን በሚመስል መልኩ አንዳንድ ሚዲያዎች ላይ የተገነዘቡ ስለሆነ እንዲያውም ጥንቃቄ እንዲደረግ የትግራይን ህዝብ የሚያስቀይሙ አዘጋገቦች አሉ ማለት ነው። እንደዛ ምንድን ነው ህዝቡንና የፖለቲካ ፓርቲውን መለየት ህወሓት ራሱ ዳይሴክት መደረግ አለበት፣ መበለት አለበት። እንደኔነት ህወሓት ውስጥ ለዚች ኢትዮጵያ ለምትባሏ ትልቅ አገር ህይወታቸውን ለመስጠት ሳይሳሱ መስዋዕት የከፈሉ ብዙ ወጣቶች ለኢትዮጵያ ለምትባለው አካላቸው የጎደሉ ብዙ ሺህ የትግራይ ተወላጆች ኢትዮጵያ ለምትባለው ሀገር ህወሓትም ስንል አይደለም የትግራይ ህዝብና ህወሓት አንድ ሊሆን ህወሓት ራሱ ጥቂት የህወሓት አመራሮች በእኔ እምነት መቶ ማይሆን የነዚህ የዳይናስቲ ቁሽ ሰዎች። ስለዚህ እዚህ ላይ ጥንቃቄ ቢደረግ የትግራይ ህዝብ አገሩን ይወዳል፣ ኢትዮጵያን ይወዳል። ኢትዮጵያ ለምትባል አገሩ ብዙ መስዋዕት የከፈለ ህዝብ ነው። ስለዚህ አሁን በወጉ ተረተን የትግራይ ህዝብ ወደ ከሌላው ኢትዮጵያ ነገሩ ጋር ኢትዮጵያ ለምትባል ታላቅ ሀገር እንደ ድሮ መስርቶ አካል ነው እንዲቀጥል ሚዲያዎች የምትሰሙ ሚዲያዎች እባክ ይህንን በተመለከተ ጥንቃቄ ቢደረግ ጥሩ ነው የሚል ሀሳብ ነው ያለኝ። በተረፈ የእኛ ቲዩብ የትግራይ ዲሞክራሲያዊ ፓርቲ ሀሳብ አለ ድምፅ አላመውና ድምፅ ነው ብላችሁ መታችሁ ጊዜያችሁ ጉልበታችሁ ሰውታችሁ እዚህ ድረስ ቢሮ ድረስ መታችሁ ይህንን እድል ስለሰጣችሁን በትግራይ ዲሞክራሲያዊ ፓርቲ ስምና በራሴ ስም እጅግ የከበረ ልባዊ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ። እኛም እናመሰግናለን።